نجن بانور تسفال و تناچو سكيت الاي تاچي ميلو بطرفايتو مولو غروچ اجيك بزو ناچو گنا باين رگب گبيت فتنت باسگاگيو ترافيك ادگا كاسبو بساي درسو باچر ميقچو زيگوچ قطر قن كليت ياشاقبه يگني يدمي گدب يلو صوتا دگمو ايليم ولاجن يال طواري يناتا ابات فكرن يال تگبو صاناتن يال اسادگي ህይወታቸውን ካጡት ባሻገር ያልጋ ቁራኛ የሰው እጅ ተመጽዋች ያደረጋቸው ብዙ ናቸው። እንዳለም ጤና ድርጅት ሪፖርት አለማችን ባመት 1 ሚሊዮን ዜጎቿን በትራፊክ አደጋ ታጣለች። አውግራ አፍሪካ ደግሞ ባመት የዚህን ቁጥር ገሚሱን አምራሽ ኃይሏን ይሰዋባታል። አገራችን ኢትዮጵያም 5000 ያልበላይ አምራሽ ኃይሏ የዚህ አሰቃቂ አደጋ ሰለባ ይሆንባታል። 13 ቢሊዮን ገደማ ኢኮኖሚያዊ ኪሳራም ታስተናግዳለች። እንደ ሀገር ምንም እንኳን ከሁለት አስርት ዓመታት በፊት በነበረው የተሽከርካሪ ቁጥር ከሚመዘገበው አደጋ ጋር ሲነጻጸር አሁን ላይ ካለው የ50 በላይ ጥፍ ተሽከርካሪ ጋር ሲሰላ የአደጋው ቁጥር ቀንሷል ቢያስብልም አሳሳቢነቱና ውድመቱም አሁንም ቀጥሏል። ለጋስ የሆነ ምድር የትጓር ሷደሮች አምባ ባሌ እንደ ጥት ከተባዘተው ደምና ስር ሰንሰለታማውን ተራሮች አቋርጦ የሚያልፍ አስፋልት ግርጌ የሁሉ ዘቀቀን በተለምዶ ስሙ የሰብስቢ ዋሻ እዚ የተክሱ ድምጽ አይሰማም እዚ ጦርነትም የለም ያርሽና ባሌ ነዋሪዎች ግን ልጆቻቸውን ሁሉ ይገብሩበት ብዙ የሰው ህይወት ያለቀበት ገደል ነው ሰው በዚህ ጋር መኪና ከገባ ምትርፎ አላህ እንትን ያለው ብቻ ነው ምትርፎ ቀኑ ያልደረሰ ሰው ብቻ ነው ምትርፎ እንጂ ምንም ከዚህ ውስጥ ሰው ይተርፋል ብለ ምንም የምታስብ ነገር የለም ርቀት አለው ማለት ርቀት አለው አዎ አንድ ሬሳ ሳታነሳ ሌላ ሬሳ ይደግማል ስንተኛው ነው ይሄ 33ኛ ነው የኛ ቤታችን እዚህ ነው ማንክያስ የኛ መንደር እዚህ ነው ቀንም ማታም እዚህ ገደል ውስጥ መኪና ሲገባ መመልከት ለኛ የተለመደ ነው እኛ ሁሌ የየሰለችን መንግስ ሰለመን ለዚህ መፍቴ አጣለት ዲኒል ምንም አያስተጂ በየጊዜው ከዚህ ሬሳ ያወጣ በጣም ተጀግሯል ይሸለቆ ለክ እንደ ወትሮ ባስተናገደው 33ኛው ትራፊክ አደጋ ዳፋው የ19 የመዳውላቡ ዩኒቨርሲቲ ምሁራን ነጥቋል ማን ይናገር የነበረ ማን ያርዳ ይቀበረ ነውና በህላችን በተለይ ከዚህ አስተቃቂ አደጋ የተረፉ ባርሽ ነገሌ ሆስፒታል የሚገኙ ምሁራን ያደጋውን ቅጽበት እንዲነግሩ ሽተን ወደዚያ እናቀናል ክፍል ባደጋ የተጎዱት እንኳን እግዚአብሔር አተረፋችሁ ብለናል ሶስቱም ናቸው ሶስቱም አጋጣሚ ፒኤችዲ ዶክትሬት ያላቸው ናቸው ሲከሳቸው ጋር የአደጋውን ኬዝ ሲጀመር ጀምሮ ኦብዘርቭ ያረኩ ነበር እኔ ከመገልበጡ መኪናው 5 ደቂቃዎች በፊት ለሽንጣ ወርዶናል መኪናው ከዛ
ከአምስት ደቂቃ በኋላ ዓለም መቸቶች አሉ መኪናው መርገብገብ ጀመረ እንደዚህ እኔ በጣም ቅር ያለኝ ልክ ጽዛች ፒክ ፖይንት ላይ ሞተራል ጠፋ እንግዲህ እኔ አላቀ የመኪና ባለሙያም ባልሆንም የሆነ ችግርም ቢኖር መቼም ሞተር ጠፍቶ መሰለኝ ቼክም የሆነ ችግርም ካለ ቼክ ማድረግ ያለበት የሚመስለኝ እንደኔ ሞተሩ ጮኋል ከዛ የሆነ ነገር አነጠፈ ውርኛኛን ለሽንት ወረድዋለን ወረድ ለሽንት አቁሙን ነበር ቦታው ትንሽ አመቺ አልነበረም እንዲሁ ስናወራ ነበር ስንወርድ ያረ ይሄ መኪና እንዴት ነው ጥሩ ቦታ አልቆመም እዚህ ጋር ለምን ቆመም ያልተለመደ ቦታ ነው ይላል እንዲሁ ከጓደኞቻችን ጋር ስንነጋገር ነበርና ለሽንት ወርደን ተመልሰን የሆነውን ነገር አላስተውስም የኔ ትንሽ ይለያል ፍጥነቱን ጨመረ መርገብገብ ጀመረ ከዛ የሆነ ልጅ ማጠገብ የነበረ ሹፌሩ ሲጨናነቅ አየሁት እኔ እንዳጋጣሚ ሹፌሩ ጋር ነው ተቀመጥኩት ኢሚዲየት ሊዛው ሹፌሩ ጋር ሹፌሩ እዚህ ነው እንደዚህ ነው ተቀመጥኩት ይሄ ስማርት ባሶች ተመሳሳይ ወንበራቸው ሹፌሩና እንትኑ ተቀራራቢ ስለሆነ ሞተር ቤቱ ነው ማለት አዎ ሞተር ቤቱ ሞተሩ ኳላ ነው እንደው ምንም የለም አዎ ከዛ ሲጨናነቅ አየሁት መኪናው የስፒድ ችግር አልነበረም ሌላ ለምሳሌ ሌላ ጊዜ ከመጠን ያለፈ ስፒድ ለአደጋ እንደሚዳርግ ነገር ይነገራልና ራሴን እስከማቅበት ደረጃ ድረስ ይሄ ችግር እስኪፈጠር ነው እንግዲህ እኔ ራሴን ማቆ እስከ ሽንቱ ሰዓት ድረስ ለሽንት እስከወረደ ሰዓት ድረስ በደንብ አስተውሳለሁ እንደውም ፍጥነት የለውም መኪናው ፍጥነት የፍጥነት ችግር አይደለም አስቀድሞ ችግር እንዳለበት ይሄ አንዱ ነገር ነው ቁልቁለቱ ቁልቁለት አይደለም ያ መስመር ማለት ባለፉት 3 ምናምን 4 ሳምንታት ሁሌ ስለምንመላለስ በየሳምንቱ በአንድ ቀን ብቻ 3 ኤፍኤስአር ፈለፊታችን ገደል ገብቷ አይተናልኛ በዛው ነው ምን በየሳምንቱ ነው ምንመላለሰውና ሁሉ ቀን በጭንቀት ነው ያመንገድ ምናልፍ ሁሉ ቀን በቃ ቤተሰብም እኛም ስትረስ ውስጥ ነው ምናሳልፈውና መኪናው ችግሩ ሲገባ ሹፌሩ ሲቀያየራልኩት ደነገጠ ሹፌሩ አይዞ አልኩት በርታ አይዞ ወደ እኔ ወደ ተራራው እንዲያጋጨን ፈለኩኝ እንደዚህ ወደ ጋራው ቢያጋጨን ገደል ላይ ገባ ይችላል ብዬ ከቁጥጥር ውጭ ወጣበት አው ልክ እንደዚህ ሊያጋጨው ነው ብዬ እንዳይመታኝ በዚህኛ በስተቀኝ ሳይድ ስለነበርኩኝ ተነሳው ከሚመታኝ አልኩና ብድግ አልኩና እቺ ሮዋይ ለች መመላለሻዋ ወደዛ ሄድኩኝ ከዛ እንደዚህ ኦብዘርቭ ያለው ልጁ ካቅሙ በላይ ሆነበት መኪናው ከዛ ልክ ጎማ ወደ ገደሉ ሲያመራየውት ከዛ ኳላ ላይ ጓደኛዬ ነበርና በቃ ይሄ መኪና ከጨረሰንም እዛውን እነሱ ጋር ልሙት አልኩና ወደ ኋላኛው ወንበር ሄድኩኝ ካርቮን ማዘውር አልቻለም ቀጥታ በረረ ሩጋድ ወደ ገደል ማለት ነው ሲበርና ያለን አዎ እንደዚህ እንደ አውሮፕላን ተነስተው እንደዚህ በረረ ከዛ በኋላ እኔ ራሴን አላቅም ነበር ሲበር ሁሉም ሰው ጨዋታ እያሰማ ነበር በረረ ከዛ በኋላ ከወደቀ በኋላ አፍተር 3 ሚኒት እኔ ራሴን ነው ወኩት ካወኩት የሆነ ሰዎች እንደዚህ ሲያያቸው ያው ሁሉም የተበታተነ ቦታ ነው ያለውና ከዛ በኋላ እኔን ቢሆነ ሰዎች መጥቶ አውጡኝ ይሄ ነበር ትላንት ብዙ የተለፋባቸው ነገ ሀገርን ትውልድን የሚያነጹ 19 ምሁራን ወዲያው ባደጋው ስፍራ ህይወታቸውን አጡ 28 የሚያህሉት ደግሞ ከባድና ቀላል አደጋን አስተናግደው መገኛቸው ወዲቆማል አደጋው የተረፉ ምሁራን አብዛኞቹ ያጥንት ስብራት ክስተት ነው እንግዲህ የቀዶ ጥገና ህክምና እየተሰጣቸው ነው የሚገኘው በዋናነት ጉዳቱ የሚያመዝነው በአጥንትና እንደ ካጥንት ጋር ተያይዘነት ባለው መልኩ ከፍተኛ ስብራት የገጠማቸው ናቸው ከዛ ሲያልፍ ደግሞ ደረቶቻቸው አካባቢ ወይም ከሳምባ ጋር ተያይዘነት ያላቸው ህክምናዎች ናቸው አሁን በዚህ ሆስፒታል እየተሰጣቸው ነው የሚገኘው አደጋ ማለት ፕላን አርጎ አይደለም የሚመጣው በድንገት ነው የሚመጣው ሶ
አደጋ በሚመጣበት ሰዓት ሁሉም የሆስፒታሉ ሪሶርስ ከሌላው ህሙማን በተለየ እይታ አይተን ወደ ተጎዱት ህሙማን ነው ሞቢላይዝ ያደረግነው ሶ ያለንን አቅም አሟጠን ሰዎቹ በተጎድተው የመጡ ህሙማን within an hour golden hour የምንለው አለ በዛ አወር ውስጥ አገልግሎት ካላገኙ ህይወታቸው ሊያልፍ ስለሚችል ያለውን ሁሉም የሰው ኃይልም ያለው ፕሮፐርቲ ማቴሪያልም ሁሉንም ኦልሞስት ወደ በጉዳቱ ለተጎዱ ሰዎች ነው ያዋል ነው በጊዜው ሶ በዛ እንቅስቃሴ ብዙዎችን ማትረፍ ይችላል ኦልሞስት ሆስፒታል ከመጡ ዛኞቹ ምንም ስካውን እዚ የተጎዱ ያሉ ኦልሞስት ደነው ሌሎቹ ደግሞ ወደ ሌላ ሆስፒታል ለተጨማሪ አገልግሎት ነው ላክናቸው ነገሌ አርሺ ጀነራል ሆስፒታል ካደጋ የተረፉ ውስን ምሁራን ያሉበትን ደረጃና የተደረገላቸው ስላለው የህክምና እርዳታ አውግተን ደሞ ወደ ሐዋሳ ቀና ያኔ ድንገተኛ አደጋ የቀደው ህክምና ስፔሻላይዝድ ሆስፒታል ላይ አራት ያል ታካሚዎች የሚኖሩ ሲሆን ከነዚህ ውስጥ አንዱ አገግሞ ወደ ቤቱ እንደሄደና እንዲሁም ደግሞ አንደኛው ደግሞ ለተሻለ ህክምና ወደ ተለየ ሆስፒታል እንደሄደም ሰምተናል። ሁለቱ ግን አሉ። ምን ደረጃ ላይ ይገኛሉ? የነሱንም ማሳብ እንስማ። አብራችሁ ድማቶ 20 ሜትር ምናምን ቁልቁል እንደዚህ ከወረደ በኋላ አየር ላይ ሚል ነገር ድም ሰሞ ከዛ እንዴት እንደወጡ አላቅም ውጭ ነው ራሴን ያየሁት ቁጭ ብዬ ከዛ ሁለት እግሮቼ ተጎድተዋል በጣም በተለይ ይሄኛው የቀኝ እግሬ ቆዳው ብቻ ነበር ያለው ኦልሞስት እንትን ብሏል ጉዳቱ ከደረሰ 10 ቀናት በኋላ በሐዋሳ ያኔት ሆስፒታል ይህን ቀረጻ አስካደረግንበት ድረስ ሙሉ በሙሉ ያልነቃች ተጎጂን መመልከት ችለናል። ይህ የሰብስቤው አሻውጦ ያስቀራቸው እጅግ ብዙ ናቸው። የመዳውላቦ ዩኒቨርሲቲ የዚህ አሰቃቂ አደጋ ተረኛ ገፈት ቀማሽ መሆን ቻለ እንጂ ታዲያ የሟቾቹን ቁጥር ከ19 መቀነስ አይቻልስም ነበር? ቶሎ አፋጣኝ የህክምና አገልግሎት ብንሰጣቸው ማትረፍ እንችላለን ግን እንደኛ ሀገር ኤር አምቡላንስ የለንም ስፔሻሊ ይሄንን ኮንዲሽን ስናየው በጣም ትልቅ ገደል ውስጥ ነው የገቡት ሰው እዛ የተጎዱበት ቦታ ለመድረስም በጣም ጊዜ ፈጅቷል ቦታው አይመችም ያ ምንድነው ሰዎቹ ከተጎዱበት ሰዓት ጀምሮ እዛ አገልግሎት የህክምና አገልግሎት ሳያገኙ ቆይተዋል ሰዎች ከመጡት መከላከል እንችል ነበር ማለት ነው ቶሎ አፋጣኝ አገልግሎት ቢያገኙ ወትሮ ተግባራቸው ልክ እንደ ተለምዶ ወደ ሻሸመኔና ዶዶላ ሲያመሩ የሰብስቤው አሻ ባጭር ያስቀራቸው ምሁራን እንደ ዩኒቨርሲቲ ብቻ ሳይሆን እንደ ሀገርም ብዙ የተለፋባቸው ናቸው። እነዚህን ማጣት የሚያናጋው ምሶሶ ብዙ ነው። ያም ዩኒቨርሲቲ ያጣሙር ወደ አለ 20 30 አመት ነው የሚመለሰን ያን ለማግኘት ማለት ነው። ይሄ በጣም ትልቅ እንትን ነው። አዘን ነው ለኛ ማለት ነው። እኛውን 6 ሆነን ነው ጣና አጋጣሚ ከኛ ዲፓርትመንት 3 ነው ያረፉት። ሙሳፍ ሶስታችን ደግሞ በጣም በሲቪየር ጉዳት ውስጥ ነው ያለን። ያው እንግዲህ አደጋ በጣም ለሀገርም በተለይ ለተቋማችን በጣም አሰቃቂ እና የሁሉንም ልብ የሰበረ አደጋ ነው። እንግዲህ እነዚህ ምሁራን ለረጅም አመት በትምህርት ላይ የቆዩ እንደገና በማስተማር ላይ የቆዩ እነዚህን ምሁራን ለመተካት እንግዲህ ረጅም አመት ከ30 እስከ 40 አመት የሚጠይቅ አደጋ ነው። እንግዲህ እነዚህ ምሁራን ለመተካት በጣም ረጅም ጊዜ ነው ለዩኒቨርሲቲውም ለሀገርም። ስለዚህ የገጠመን ነገር በተለይ ለዩኒቨርሲቲያችን ትልቅ ከባድ አደጋ ነው። ከባድ ማህዘን ነው ጥሎብን ያለፈው። አሰቃቂነቱ፣ አስከፊነቱ፣ አሳዛኝነቱን አይተናል። ስለዚህ አደጋውን አስከፊነትና አሳዛኝነት ስታይ የቤተሰቦቻቸውን ጉዳት ስታይ ለኤግዚት ኤግዛም የሚዘጋጁ ተማሪዎች በሪሚዲያል ክላስ የሚዘጋጁ ተማሪዎች በጣም ብዙ ተማሪ ነውና እነሱ ሁሉ እነዚህን መምህራኖቻቸውን ሲያጡ ስታይ
يسرى بالدربوتشاتو النسون سيات وستاي نا اسك تلا اسك بيتشي دي درسي على ممرانو تشالونا هاجرم هزبم جدي بتام بزوا قط كفلو بتنو زامي درسو النزيل هلو بعندك زي ما تات ستاي ين جودا ستاي بتام اسازين بتام اسك في ناس ازينو تلك فتاتنو عند تقوام منورو سلازي هين كالوت ممرانغا ويت ادرغنال بتچاله متن يا كفتتي مشفن بتن بتلاقي ملكو وطرتي يتدرغن يالو يوقت مغابي ممرانوچاچون بموت ياطو تماريوچم بتكازي نايسن لبونا دباتيوس جبتوال بكستتو كتفطره ودي يالو نغروج بمار دتلاي بتام تلك كفتتي نوالن አሁን ሌላ አዲስ መምህር ተመድቦልን ያንን መምህር ላሱ መልመድ በጣም ከብዳል ከዲፓርትመንታችን ሁለት ሰው ናጠነው ዶክተር ከፋሉንና ሚስተር መዳኒቱን ነው ዶክተር ከፋሉ ማለት በጣም ለመግለጽ እንኳን ቃላት አጥርብናል እንደ ጆርናሊዝም ዲፓርትመንት መምህር አብዲ ማለት ለጆርናሊዝም የጀርባ አጥንት ሞተር ነው በቃ አንድ መኪና ሲሄድ ምን ያስፈልጋል ሞተር አለው ከሞተር ውስጥ የሆነ ቃ ጎደለማት መኪናው መንቀሳቀስ አይችል መመር አብዲ ማለት ለኛ እንደዛ ነው እኔ በቃላት ደረጃ የምገልጸው አይነት አይደለም እኛ ዶክተር ከፋሉን እየጠበቅነው አይደለም ለግቢ ብቻ አይደለም ለኢትዮጵያችን ነው እየጠበቅነው እዚህ አሳዛኝ የትራፊክ አደጋ ሌላኛው ግጽ በሞት ብቻ አልተቋጨም ከወራት በፊት ቦሊድ ወክት እናታቸውን ያጡ ጻናት ደግሞ በዚህ አሰቃቂ ክስተት እናትም አባትም ሆኖ የሚያሳድጋቸውን ወላጅ አባታቸውን አሳጣቸው የወላጅ ፍቅርን ላልጠገቡ አራት ጻናት ሀዘኑ መሪር ነው እናቴ ከሞተች ከአራት ወር በፊት ነው አሁን ያጣናቸው ሰዎች ለዩኒቨርሲቲ ለጉዳትም ሀዘንም ነው ለሀገርም ትልቅ ጉዳት ነው ግን ያወል ሳይድ ትንሽ የምንለየው ከሶስት ወር አራት ወር በፊት ምስቱ ወሊድ ላይ ነው የሞተቹ አዛ በኋላ የነሱ እናት ወሊድ ላይ ነው የሞተቹ ከአራት ወር በፊት አሁን እነኚህ ልጆች ማንንም የላቸው ማለት ነው ባዶ ነው የቀሩት ባዶ ቤት ውስጥ ነው ተተወተዱት እናቱም ታነው ሄደችው አባቱም ተተው ነው ሄደው ስለዚህ አሁን እነኚህ ልጆች ያላቸው የኢትዮጵያን ህዝብ የዚህን ሀገር ህዝብ ብቻ ነው ማለት ነው ለፊት ምንፈልግ ድጋፍ ዩኒፎርም አለ ደፍተር አለ ቢራ አለ እነዚህን ድጋፍ ነው ይህ የዩኒቨርሲቲ ሳይት ኮንዶሚኒየም ወይም የጋራ መኖሪያ ቤት እዚህ ከሚኖሩ ምሁራን መካከል በተለይ ከሃያዎቹ ምሁራን መካከል ሶስቱ ከዚህ ከጋራ መኖሪያ ቤት ውስጥ ከሚኖሩ መሆናቸውን ሰምተን ልጆቻቸውን ባለቤቶቻቸውን ስሜታቸውን ልንጋራሽተን እዚህ ተገኝተናል። ለቤቱ እንደናተም ነው እንዳባተም ነው ለልጆቹም በጣም በቃ ከመጠን በላይ ለልጆቹም ያዝናል በጣም በቃ በጣም ፍቅር አለው ለነሱ በተለይ ይሄኛው የት ነው ያለው እንዴም እንደ ወይ ደሞ ከስራ አይገባም እንዴም ማን ብሎ ይጠይቃል ልጆች አላባት ማሳደግ ከብዳል ትንሽ ከበድላል ልጆች አባታቸውን ሲያጡ ብዙ ነገር ይስማቸዋል ብዙ ነገር ያስባሉ እንደገና በፊት የምትደረገው ፍቅር ከሱ ሲያጡ አስብ እንግዲህ ምን ያክል እንደሚስማቸው ውስጣቸው በጣም ከባድ ነው አማማቲሱን ፍሬ ዋን አመቲንጉር ዋን ደብ ሃቲ ወራቱን እነኚህ ንጻናት አባታቸው ባዶ ቤትቷቸው ነው የሞተው ዩኒቨርሲቲውም ይሁን መንግስት ዘላቂ መጥለያ ዋስትና እንዲሰጣቸው ፈልጋለን ኑሃሰይ ሲሱ ከናፍ ማቲያስ ሲሱ ከናፍ ሲንግለቶን ፈና እኔና የኔ መሰል ብዙ ስለሆን እንደዛ ያቅማቸውን ያህል እረርተው አባቴ ሞተባቸው ልጆች ሁሉ እንዳስተመሩልን
በዛ በደጋ በተደረገልን ደሞ ልጆቻችን አስተምረን ጥሩ ደረጃ አድርሰን በነሱ ቦታ እንተካለን ብዬ አስባለሁ። ሳጀቹለ እኒ መነከይ ሰጥ ለኔ ባሊ እንደ ሚስት ብቻ ሳይሆን እንደ ህትም ነበር የሚያይ አይ መሳጥ ነው ይላል ታዋንን ቀምኔፍ የቹዳ ምንም መተዳደር የለኝም ለልጆቼም ልዩ ፍቅር አለው ሁሉ ነገሬ ባሊ ነበር ምናልባት 19 ሰው በህይወት ይለፍ እንጂ ከዛ ጀርባ ቢያንስ 405 ከነሱ ጋር ዲፔንደንት የሆኑ አባትናቱን የሚራዳ ልጆች ባል ምስት እንደዚህ ስላሉ በጣም በዛ ያለ ቁጥር ነው የሚሆነው በትንሹ በ575 እና አባዛ ራሱ ወደ 100 የሚደርስ ሰው ነው እንግዲህ ከጀርባቸው ያለውና እነዚህ ሰዎች ዘለቄታነት ያለው ድጋፍ ይፈልጋሉ። አርሲነገሊ ሆስፒታል ዶክተር ጉደታ አርሲነገሊ አጠቃላይ ሆስፒታል አለ። ሳጆ በጣም ህዝባቸውን የሚወዱ አገራቸውን የሚወዱ ናቸው ብለን እናስባለን። የተጎዱትን አንጥ ብሎ እየታከሙ ያሉበት ሁኔታ አለ። እነዚህ ሰዎች መምህራኖች ናቸው። የደሞዛቸው ሁኔታ ስታይ የኑሯቸው ሁኔታ በጣም ዝቅተኛ ነው። እየተጠየቁ ያሉትና እየከፈሉ ያሉት ስታይ 100 ሺህ 200 ሺህ ከዛም የበለጠ ብር እየተጠየቀ ነው። ይሄን ስታስበው በመምህራቅም ዘመዶቻቸውም የተለየ ገቢ ያለው በስተቀር ይሄን ድጋፍ ይሄንን የህክምና ወጪ መሸፈን በጣም አስቸጋሪ ነው። ትራፊክ አደጋ ህክምና ከሌሎቹ ህክምና አይነቶች እጅግ ውስብስብ ከመሆኑም ባሻገር ከፍተኛ ወጪን የሚጠይቅ በመሆኑ በተጎጆች ብቻ የሚያበቃ አይደለም። እንደ ሀገር ትልቅ ኢኮኖሚያዊ መናጋትን ይፈጥራል። ከአደጋ ጋር ተያይዞ የሚመጡ ኮስቶች በጣም ከፍተኛ ናቸው። የማቴሪያል ኮስት አለ፣ የህይወት ኮስት አለ። ወደፊትም ሰዎች ዲሰብል ሆነው መስራት መኖር የማይችሉ ባዶ የሚቀሩ ቤተሰቦች አሉ። ከዛ ውጪ ግን በአደጋ ምክንያት የሚደርሱ በርካታ ስብራቶችን ጉዳቶችን ማከም ከፍተኛ የሆነ ወጪ ይጠይቃል። ከፍተኛ የቤተሰብን ህይወት የሚያናጋ የቀሩ ቤተሰቦችን ወደ ድህነት የሚከት ህክምና ነው። ከአደጋ ጋር ተያይዞ የሚያጋጥሙ አንድ ሰው አምሮ ላይ ጉዳት ቢደርስ ደም ቢፈስ ራሱን ቢስጥ አንድ ሰው አይሲዩ ቢገባ ሁለት ወር ሶስት ወር ሊቆይ ይችላል ሳይነቃ ሳይወጣ። አንድ አጥንት ስብራት ቢያጋጥመው ሁለት ሶስት ቦታ ላይ ስብራት ሲያጋጥመው ለዛ ህክምና የሚያገለግሉ መሳሪያዎች፣ ማቴሪያሎች፣ ብረቶች፣ የተለያዩ ነገሮች የሚመጡበት የሚገቡበት ዋጋ በጣም ከፍተኛ እንደሆነ ይታወቃልና አደጋው የሚያመጣው በህክምናው ላይ ደሞ ጫና ያለንን ለመደበኛ ህክምና የምንጠቀመባቸውን ሪሶርስ ለ10 15 ሰው ልታከበበት የምትችለው ሪሶርስ አንድ ታካሚ ላይ የሚያልቀበት ሁኔታ ይፈጠራልና የጤናውን ስርዓት ላይ የሚፈጠረው ጫና በጣም ከፍተኛ ነው። እዚህ ሁሉ ልቂት መነሻ ምክንያቱ ምንድነው? የተሽከርካሪ ብልሽት ወይንስ ያሽከርካሪው ከገደብ በላይ ፍጥነት? አሊያም የመንገዱ ያሰራር ግድፈት? ለመፍቴ ምንጩን ማወቅ የልባቱ መነሻ ቁልፍ ነው። መኪናው ያለ ቦታው ነው ቆሞ እዛ ቦታ ላይ መቆም አልነበረበት። ምክንያቱም ገደል ቁልቁለል ሊጀምር ስለ ቆመ ችግር እንዳለበት ተረዳው። ልክ ለሽንት 5 ደቂቃ ብሎ ሰውየው ቀጥታ ገብቶ ሹፌሩ ሞተር መጎርጎር ነው ጀመረው ገብቷል። ስለዚህ ሲጀመር ጀምሮ ችግር እንዳለበት ያቃል ይመስለኛል። በየሳምንቱ አይደል ምን መጣው ክላስ ለመስጠት መደበኛ ክላስ ነው እዚህ ምን መጣው። ስለዚህ መኪኖቹም ራውንድ ያደርጋሉ። በራውንድ ሲስተም ነው የሚደርሳቸው እንጂ በመኪናው ትክክለኛ ነው ወይስ አይደለም የሚለው መፈተሽ አለበት። ሲያጨቃጭቅ የቆየ የሰነበተ የከረመ ችግር ሆኖ ይሄን ሁሉ ሴቨራል ሎስ ዘር ላይፍ አብዛኞቹ ይሄው እንደዘነት ጉዳት አስተናግደናል። እኛ አሁን የሰማነው በሰፊው የሚወራው ጉዳይም ይሁን ተጣርቶ ኃላፊነቱን የሚወስድ አካል መኖር አለበት። ካምፓኒ ገብቶ አልተጠገነም ተሽከርካሪ ተበላሽቶ የቆመ ነው ብለው አንዳንድ ነገሮች የሚወሩ ነገሮች አሰት መሆናቸው ነገር ፈልጌ ነው። አሰት ስለመሆናቸው ሰነድ ይነገራል ግን አሰት ናቸው ለማለት ማስረጃ ነው። እሺ ማስረጃው በመጀመሪያ ይሄ ተሽከርካሪ ያው እንዳልኩክ ሹፌሩ ያመለክታል
تشكركاري تجنا أسفل الجوال بلوس يا ملكت هي ملكت أبت هنا تو يجوب شفرة متاعون وهي بزين كنا ملكتوال سكتل إني هنا لفاسيلتي دايركتر يا ملكت فاسيلتي دايركتر وده مو كتتا لجيجينا نبرة استدار دايركتر هنا تشكركاري وده كامبانين ديرلت تبدأ بينلس في التي يهزل سفلت جيجينا نبرة استدار نمو لتماريو كنا مكتل بريزيدانتو تبدأ بيزجاجيتو يسأل እሱ የነ ነገር ካየ በኋላ ማህተም መጥቶ ቀጣ ለአክታ ካምፓኒ ደብዳቤ ይላካል። ይሄ ተሽከርካሪ ተጠግኖ ካለቀ በኋላ የክፍያውን ጻሜ በፕሪፎርማ ይላክልናል። ይሄ ፕሪፎርማ ከተላከልን በኋላ ሹፌሩና ባለሙያው ሄደው ተሽከርካሪውን አውጥቶ ፈትሸው ትክክል ስለመሆኑ አረጋግጦ ስለመጠቀኑ ካረጋገጡ በኋላ ይሄ ክፍያ ይፈጸማል። ይሄ ክፍያም ሲፈጸም ይሄ ይል ይሄ ማስረጃ ነው። ካምፓኒ የመጣ ካምፓኒ ተሰራ ሙሉ ጥገና ዝርዝሩ ይሄ ነው። በጽሁፍ እንደዚህ ኦር ሾፌሩ አፕላይ አድርጎ ከስምሪት ክፍል ባጣራ ነው እንትን ያገኘነው ምንድነው ሾፌሮች ባሉበት ተረኛ እንደሆነና አርብለት ነገ ነዳጅ ሞላልኝ አበል ይሰራልኝ ይሁን አበልን ፈርም ያለው ነው። ደውላቡ ዩኒቨርሲቲ አሁንም መሰል ጉዞዎችን ማድረጉ አይቀሬ ነውና ለቀጣዩ ምን ጥንቃቄ ሊያደርግ አስቦስ? ለወደፊቱ ያ ሴንተር ምን ሊሆን ይገባል የምለው የምንወስንበት ሆኖ ከዚህ በኋላ ግን ከመኪኖች ደህንነት ጋር ተያይዞ የሚታዩ ምልክቶች ካሉ ጥንቃቄ እናደርግባቸው። እንግዲህ የመንገዱ ጉዳይ ያው ከዩኒቨርሲቲው ማቀንበላይ ነው። ለምንድን ነው ይሄን ሁሉ አመት በየአመቱ ህዝባችን እየተጨፈጨፈ? የጦርነት ስም ስለሌለው ነው በጦርነት መልኩ የሚያዘገበው አይደለም? ይሄ ሁሉ ህዝብ የሚጨፈጨፈው ንብረት የሚወድመው በየአመቱ እንደዚህ አይነት ተሰስቀ መንግስት ትኩረት መስጣን ነበር መንገዱ ወይም ሌላ አማራጭ መንገድ መፈለግ ወያም መንገዱ ራሱ ትንሽ ሰፋ ማረግ ብዙ አማራጮች ይኖራል። አክሲደንት ብለን አይደለም የምናስበው አስበንበት ማስተካከለ የምንችላቸው ነገሮች ናቸው። 33 መኪና ወደቀበት ማለት አክሲደንት ነው ብለ አትይዝም because ሁሉም እየወደቀ ነው። አክሲደንት የምትለው አንድ ብቻ የተወሰነ አጋጣሚ ወይ በአሽከርካሪ ጉለት ወይ በመኪና ችግር የምገጥመውን ነገር ሌላ ኖርማል መንገድ ላይ የምከሰተውን አክሲደንት ማለት ሁሉ ትችላለህ። ይሄ አክሲደንት ብለ ማለት አትችልም። መንገዱ በፌደራል መንገዶች የሚተዳደር ቢሆንም የምራብ አርሲ ዞን አስተዳደር መፍትሄ መፈለግ ስለምን ተሳ ነው? ለዚህ ምላሽ እንድናገኝ ብለን ወደ ምራብ አርሲ ዞን አስተዳደርም አመራ። በቅርብ ጊዜ ነው የተሰራው የአስፋልት የጠጠር ነበር። ያንኑ ነባሩን መንገድ ተከትሎ የተሰራ መንገድ ነው እንጂ በትክክል አደጋዎችን ለከሰቱ የሚችሉ አደጋዎችን ከግንዛቤ ያስገብቶ የተሰራ እንዳልነበረ በወቅቱ ጥያቄዎች ነበሩ። የምመለከተው ሁሉ እንዴት አድርገን ይሄንን ችግር ማፍታት እንችላለን የሚል የጋራ ውይይትና በጋራ የማስራት ሁኔታ የሚፈልግ እንደሚሆን ይስማማል። ይሄ መንገድ ምንድነው የሚፈልገው? ሎንግ ተርሙስ በሎንግ ተርም መጠገን ወይ ደግሞ ይሄን ቦታ አክሲደንቱ መሻሻል የሚችልበት ሁኔታ በመንደም ነው የሚለው ኮንሰልታንቱ አሰስመንቱን አጥንቶ ጨርሶ ከመጣ በኋላ ፊድባኮቹ የሚያመጣልንን ይሄን ይሄ ነው ፕሮን ኤሪያ ብላክ ስፖቶ ይሄ ነው ይሄን ይሄን ይፈልጋል የሚል ከዛ በኋላ ነው ማለት ነው የምንሄድበት። አሁን ለምሳሌ ከት ይፈልጋል ዋይዲንግ መንገዱን የማስፋት ስራ መሰራት ያለበትና እሱን ለማድረግ ደግሞ አሁንኛ እናስፋካል በዲዛይኑ መሆን አለበት ገና ተጠንቶ በደንብ ተጠንቶ በኮንሰልታንት ዲዛይን መሰራት አለበት አዲስ ዲዛይን ማለት ነው። ምንድነው አሁን በመንቴናንስ ደረጃ ዋይድን ካርቡን እንጨምር ወይ ካርቡን ደሞ ሻርፍ ካርቡን እንልጠጠን ምንልከው ሆነ ግሬዱን ነው የሚያበላሽብን። ግሬዱን እንጨምርብናል ወርታች ያለው ግሬድ ኖርማሊ አሁን ያኛውን ተራራውን ስነካው ወደዛ ነው የሚገባውና እሱም ደሞ የኮንስትራክሽን ስራ ነው። ከችግሩ አሳሳቢነት ካደጋው ድግግሞሽ መነሻ መፍቴው አልዘገየምንም ኮንትራክተሩ ጥሎ ወጣ ምንድነው ተርሚኔት ተደረገ። በተበጀተለት አመት መቀነሳ መጨረሻ አልቻለም። ምንድነው ሁለት አመት ነበር ተሰጠው ሁለት አመቱን ጨረሰ። እስከዛም መጨረሻ አልቻለም ቦታው ዘን ወደ መንቴናንስ አመጣ ነው ማለት አሁን አሰሰመንት እየሰራ ነው። ከዛ በላይም ይሄ አሰሰመንት ኮንሰልታንቱ ገብቶ አሰሰመንት ብዙ አሰሰመንት አሁን እየተሰራ ነው ከምባላ ይሻሻላል።
በዚህ መንገድ ያሰራር ግድፈት ነገም ሌላ ዋጋ ማስከፈል ዋይቀሬ ነውና ዩኒቨርሲቲው የሲቪል መንደስና ክፍል ከሞት የተረፉ ምሁራንን ይዞ ከፌደራል መንገዶች ባስልጣን ጋር ተቀናይቶ ዘላቂ መፍትሄ ሊያበጅ ይገባል። እስከዚያውም ድረስ ግን ፋታ ሊሰጠው ማይገባ ነገር ግን ለገደሉ ከለላና ምልክት ማድረጉ ጊዜ ባይሰጠው እንላለን።